እውነት እንደጻፍከው ምን ነበር የጻፍከው ምንድን ነበር ያልከው በደም ቢታይ ብለህ ከላይ ያሰፈርከው ከደብዳቤው በላይ በውጭ ሽፋን ላይ በብስተይ ጻፍከው ጓደኛዬ የሚስጥር ጓደኛዬ የክፉ ቀኔ አይዞሽ ባይደራሽ ስጎብዝ ብርታቴ ሳጠፋው ቃሽ እስቲ ዛሬም አንድ ግጥም ቁመቷ አጭር ነው ጸባዩ አንደኛ ስርዓት ያላት ልጅ ታማኝ ሰውማኛ ደብዳቤ ላከልኝ ተረት የሚመስል ታሪክ አቀናብሮ ይቅርበኝ አለ ያጎሳቆለኝ ምክንያቱን ተናግሮ አምርር ያለው መስል ግደለኝም ሂጂ መረብሽ ይስፋልሽ ሌላ ዘራጥ ምጂ የገዜች ዲ ፋሚሊዎች እንዲሁም አዲሶች አማናችሁ ወይ ዋዛ ዛሬ በግጥም ስብስቦች ተመለሰን መተናል እንማርባችኋለን እንላችሁን ቪዲዮዎች አዘጋጅቼላችኋለሁ ለዚህ ቻናል አዲስ ሆናችሁ ፋሚሊዎች ሰብስክራይብ በማድረግ የደወል ምልክቱን ያብራችሁ ጀማውን ተቀላቀሉ ሁላችሁ ሰምታችኋል ቪዲዮውን ላይክ በማድረግ ጀምሩ ቀጥታ ወደ ቪዲዮዎች አለም መቼ ትለቅ ሞትን ፈራውልህ ፍቅር አወቅለት መቃብር አዘጋን የፈጠረን አምላክ ፍጡሩን ሲወስድ ምነው በዘነጋን ዓለም መቼ ትለቅ ምድር መቼ ታብቃ ሳገኝህ ጠብቃ ስስምህ ጠብቃ ስታቅፈኝ ጠብቃ ስንጃድ ጠብቃ ዓለም መቼ ታብቃ ሞትን ፈራውልህ አንገት ለአንገት ቆሞ ለሚነፋፈቁ መለየት ያባባል ሰርክ ድሜ ቢፈጠር ዝንታለም ብንኖር ፍቅር ይጠገባል እጃችን ለምርኩስ እስኪላላ ድረስ እድሜ እስኪፈትነ ከህይወት መዝገብ ላይ ፍጡር ያልታደለው ቁጥርን ቢያዘግነ አይንህም አይኖችም ዘመናት ታድመህ ዘመናት ታድሜ ይበቃን ይሆናል በመቶ ተባስቶ የማቱ ሳላድሜ ሞትን ፈራውልህ ማይሸብት ልብ ይዘን አድሮ ማይደበዝዝ ሰርክ የሚቀጣጠል ያሰጋኛል እኮ ከክንድህ መራራቅ ካንገት መነጠል ስንት ይጨመርልን ስንት ይጨመርልን ሚሊዮን አመታት ሺህ ዘመን እንልኮ አግብህ እንድሄድ ዓለም መቼ ትለቅ ጨንቀኛል እኮ ዓለም መቼ ታውቃ ዓለም መቼ ትለቅ እንደዚህ አይነት ስሜት ለማን ነው ያላችሁ ምናልባት ሪሌሽንሺፕ ውስጥ ያላችሁ ቪዲዮን መታዩ ረጅም እድሜን በንጹህ ፍቅር እንድትኖሩ ምኞቴ ነው። ሪሌሽንሺፕ ላይ ሌላችሁ ደግሞ ንጹህ ፍቅር ያለበት መተሳሰብ ያለበትና እስከ ሽምግልና የሚቆይ ፍቅር ይስጣችሁ። መኖር ካማረልን ህይወት ከቀጠለ እያስቀየምኩሽን ልብሽ ይሁን ካለ በመኖር መካከል ሆኜ በደለኛ የሚፈርድብኝ ሳይኖር የሚበይን ዳኛ ተበዳይም ሆነሽ ፈራጅ ሆነሽብኝ ምህረትን አድርገሽ ፍቅርን ከሰጠሽኝ መውደድሽ ካየለ በህይወት ጎዳና ወደ ምን ላለው ይሁን እንደገና wait for it አንተ ልክ ማን ያውቀኛል እርግጥ ነው ላመሉ ይጠይቀኛል ከስክስ ካሉ ከፍቷታል ዝምስ ምናፍቆት ብርትቷል ስቄስ መልስ ካሉ ስቃለች ይሉ በደፍረት ባትኖርም አለች ለተናገር ስሜቷን ማወጥ ታቁበታለች wait for it እስቲ ዛሬም አንድ ግጥም ቁመቷ አጭር ነው ጸባዩ አንደኛ ስርዓት ያላት ልጅ ታማኝ ሰውማኛ ቤተሰማኑ ላይ ታዛዥ መልከ መልከ ሰው ሁሉ ወዳታል በክፋት ተማም ቁንጅናን ያደላት ሰው ሁሉ ወዳት እማያስ ሰው ሁሉ ለራሱ ይመኛት ቁመቷ ግን አጭር ፈለክለክ ሳቂጣ እንደዚህ ቻለሽ ሴት አፈልጉኝ በጌታ ለሚያገኝልኝ ሰው ወረታ ከፍላለሁ እውነቴን ነው ምለው አጭር ሴት ወዳለሁ ሲባል ነው ሰማት ያው ብዙ ጊዜ አጭር ሴቶች ጋር ፍቅር አለ ይባላል ግን እስኪ ስለ አጭር ሴት ምን ትላላችሁ ምን አይነት ባህሪ ይኖራት ይሆን ኮሜንት ብታረጉልኝ ደስ ይለኛል በቃ የማይሆን ሆነ ጭምት ነው ያሉት ጎረምሳ ኮረዳ ድንገት ከጀለ ሰፈር መንደሬው ተረተ የፌዝ ነጋሪት ነረተ አይገርም አንቺና እኔን ለማማት ቡና ይፈላ ጀመረ ሊለዩን ባንድ ሲመክሩ የስንቱ ፍቅር ሰመረ ተቃቃረ መንደሬው ባንድነት ሆኖ ደረጀ ምሳሌ ቀኔ ፍለጋ ወጣቱ በእኛ አረጀ አንገርም
مدد بيت كارك إيجار عنجو سماچن سيكادا سنتو كيمانيا تارك إيجان لأكوار رفسين ندى بكا يوم ما يونونا جمد قرن بيكا دل فكتاتشن بسنتو موتو سندت الاتشان قد دل تشارو بكا المنتس اگر يو سلام فتر لكفاتي تماما لن بمودت أتر أتر سكا مور برس كستسون نسو عندسيونو بوالا إيجان عمرسو بسو يوت تعلق عمتك بسوش أني راساتشون يوت ستاتشو يسو يوت لمن اندفو نقر نبتا سواي قباني مكنياتم بنيوت مسلال لها تو عيبا جاتشو بكا بسو فكرات تقلو بسو يوت محال تعلقات تقلو نات اندوچم ويم ريليشنشيب بلايا اللاتشو سوستنيا وغانا تاسكبوشي سيفال لبوزو بچاتشو بوناي داتو ناسوستنيا وغانا تاسكبو كليلا سو ميمتاون كسوستنيا سو ميمتاون آتسمو ራሳችሁ ለራሳችሁ ግልጽ ሆኖ ሰበርች ተነጋገሩ በቃ ምላችሁ ሶስተኛ ሰው ታስገባችሁ የውጪ ሰው ከሰማችሁ መጨረሻችሁ ያምር ሪሌሽናችሁ ይቆማል ደብዳቤ ላክልኝ እሺ ተረት ምንስል ታሪክ አቀናብሮ ይቅርበኝ አለ ያጎሳቆለ ምክንያቱን ተነግሮ ያለፈ ነገሩ በቃል አደርድሮ እኔስ ምን ነው ሞኝ እንዴ ሳይደለውም ይቅርታ አረኩለት ሳላውቅ ከበደልኩ بلاي مجمر دبدبي صافكولت اديكوني ادل طبابيني استواي وين بالاجو اندي قالني انجي نغفيتو سقوم كفطار ددجو هلني درسو وقصو لا يطرسني يتنان تاريخي انداي نزنزن ملشين بالايو اند درو وداج زمدن بانهون لراسي بيي نو طباسي اندي شيري قريالكوت ያ ይቀር ይቀር በቃ ይቀር የምሬን ነው ማለት ነው። ግን በቃ አዝላችሁ ምትዘውቱት በቃ ይቀር በባባችሁ ግን ብዙ ነገር አሳልፋችሁ ተጣልታችሁ በሪሌሽንሺፕ ሊሆን ይችላል በተለያየ ነገር ብቻ በሰው ላይ ከመያዛችሁ ሰዎች አሁን ይሄን ቪዲዮ ካያችሁ በኋላ ደውላችሁ ይቅርታ ጠይቁ አጥፍቻለሁ በድያለሁ ብላችሁ ተፋቱ እሺ እኔም በዚህ አጋጣሚ በጣም በድያችኋለሁ የሁሉም ነገር ጥፋት የሁሉም ነገር መጥፊያና የሁሉም ነገር መፈጠር ምክንያት ሆኛለሁና በጣም ይቅርታሽ ሁላችሁ ታቃላችሁ ራሳችሁ ማን ማን እንደሆናችሁ ይቅርታ በጣም ስሙኝማ ለሚስቱ ባሏ ነው ጓደኛ የለም የልበይ ጓዳ ሰው ሰፈሩን አካለን ተደብቀን በልተን ማይነካን ነክተን እስኪ መሽተጣውተን ደግሞ የሮጥን ወደ የቤታችን ቶሎ እንገባለን ባንድ ዲስክ ተምረን ረብሻን ተጋርፈን ተያይዘን ፎርፈን ተያይዘን ተገኝተን ሳለቅ ተባብሎኝ ለኔም ተመቶልኝ እንደ ታላቅ ወንድም ሆኖ ያስከበረኝ አባቱ አባቴ እናቱ እናቴ የጋራ ነው ቤቴ እንዲያ ነበር ያኔ ያን በልጅነት ታዲያ ሳምንት ለወራት እጅ እየሰጠ ወራትም ለመታት ቦታ እየለቀቀ ጥቃማ ቁጥተን አደጉ ተባለ ትምርት አጠናቀን ከስራ ዓለም ገባን እናም ባንዲት ሰንበትለች ማግባቱም አማራ እኔም ወገበኝ ታጥቄ ለደግስ ተነሳ የሰርጉ ምለት ላይ ተገኘው አምሬ እንደ ጠዋት ፀሐይ እጅጉን ፈክቼ እንደ ምስጥረቃ ደምቄ በርቼ ተውቤ ታጥኜ ቦልድ በከርቤ ሸኘው ታለመኝ አሽወይና በሚል በሀገሬ ድቤ ለምን የኔ መውደድ ለሱ ምን ያደርጋል ወንድም ነው እንጂ ነው ያለንሽም ባል ብሎ አንዴ ነግሮኛል የምን መደጋገ እናታችሁን ለምትወዷት ሁሉ ለመግለጽ ለሚከብዳችሁም ጭምር እናት ገና ስለናስ ታነሱ አፋችሁ የስስት ብራቅ ይሞላዋል በየትኛውም ቋንቋ ቢገለጽ ፍቅሯም ክብሯም የማይቀንስ እናትነት ከአህዱስ ከፍጻሜ ሰርክ ዓለሜ የኔ ድምቀት ቀለሜ ሰው የመሆን ትርጉሜ ቀዳማ የሰው ፍቅሬ እናትዬ ለውለታሽ ቅኔ ብቀኝ ቃል ብሰድር ከቶ አይደርስም ካንቺ ስራ ፍጹም ፍቅር የማልቅ የማይገደብ የማይነጥፍ ፍቅር ለጋሺ እማ መሰረቴ የፈጣሪ ስጦታዬ መድመቂያዬ ኡፋ ሚገርመኝ ከማጽንሽ ጥንስስ ጊዜ እስከ ተጓዝኩበት የምራጽናፍ
አንቺ ሁሌም በስጋት ኩርመት ብለሽ የምትጠብቂኝ ልብሽ ያላረፈ ቀልብሽ ያልሰከነ ወጥቼ እስከመለስ ደጅ ተመልካች ከቅፍሽ ብገኝ ስርሽ ተሸጉጬ ምን አፍቅሽ እኮ እንዴት አንቺ ልግለጽሽ እናት ዓለሜ ክፉ አይንካሽ አልቆ ቢሰራሽ በፍቅር ቅኔ ሚስጥር ስንኝ ቋጥሮ ቢፈጥርሽ ህይወት አድማቂ ልጇን ጠባቂ በስትና ረራሄ የደመቅሽ እማዬ የመኖሩ ትርጉም እወድሻለሁ። ይህ የሚኖር ህይወት ነው። ሰላም ከነፍሲ በቃ ከነፍሲ የመጨረሻ ወደዴ ነው የምሰጠው ለእናቴ የመጨረሻ ፍቅሬ ነው የምሰጠው ለእናቴ ነው። ምክንያቱም በምን ያህል ቻሌንጅ ውስጥ እንዳሳደገችኝ ይገባኛል። ይሄ ደግሞ የሁሉ እናቶች ባህሪ አይደለም። እሷ ለወለደች ልጅ ይቅርና ጎረቤት ላለ ሰፈር ላለ ልጅ ነው ሆዷ የሚራራውና እናት ክፉ ወይም ባለሽ ሁሉም ሰላምሽ ብዝት ይበል። እናት ያላችሁ አባት ያላችሁ እድለኛ ናችሁ። በቻላችሁ መጠን በቃ እነሱን ለማስደሰት ኑሩ። የምሬ ነው። ሌላ ነገር አይፈልጉም። የእናንተን ለውጥ፣ የእናንተን መለወጥ፣ የእናንተን ጥሩ ቦታ መድረስ ነው ከእናንተ የሚፈልጉ። ያንን ነገር ለመኖር ጣሩ፣ አስደስቷቸው፣ በህይወት እያሉ ጠብቋቸው፣ ተንከባከቧቸው። በኋላ ጊዜ ከረፈደ በኋላ እየዬ ማለት ጥቅም የለውም። ባሉበት ታይም በምታግዟቸው ነው በምትችሏቸው አግዟቸው። ጓደኛዬ፣ የሚስጥር ጓደኛዬ፣ የክፉ ቀኔ አይዞሽ ባይደራሼ፣ ስጎብዝ ብርታቴ፣ ሳጠፋ ወቃሼ፣ ሲከፋኝ፣ ስሰበር፣ ሰው ሁሉ ሲከዳኝ፣ ጨለማው ስሜቴን ስሻ የሚረዳኝ አንቺ ነበርሽ እኮ ጎኔ የተገኘሽው፣ ለምባለ ህመሜ ታምሽ የቆየሽው። ማን ነበር ስወድቅ ስሰበር አንቺን ከሰጠኝ ከፈጣሪ በቀር? ማን ደርሶ እንባዬን አባብሶ እንደ አንቺ የቆሰለ የኔን ህመም ቀምሶ? ማንም እውነተኛ ጓደኛ ካላችሁ እላኩላችሁ። እኔ ግን ለአንድ ጓደኛ ይሄ ቪዲዮ እንዲደርስልኝ እፈልጋለሁ። ያኔ ምንም ሳይኖር ምንም ባዶ ሆነን ሳምንት ቁሎ በልተን እንጀራ መግዣ አጥተን ተፋጠን ስንስቅ የነበርከው ጓደኛ ይድረስ ለአንተ። አንዳንድ ጓደኞች አሉ የምሬ ነው ምንም ሳይኖራችሁ ከእናንተ ጋር የሚሆኑ ብርታት የሚሆኗችሁ ጥንካሬ የሚሆኗችሁ ጓደኞች አሉ። እንደነዚህ አይነት ጓደኞች በቃ ይኖሩልን፣ የምሬ ነው ይብዙልን። በቃ በዘመናት ቆሌ ማንም የማይሸኘኝ አንተ መስከረሙ ስትነጋ እያየው መንጋት የተሳነኝ ቋግቤ አምስት ማለት ሰው ሲሆን እኔ ደሞ አበባ ይሽ የምን አበባ ነው? የቱን አበባ ነው የኔን የሚያየው? አበባዬ አንተ ረግፈ ወድቀሃል፣ እሾሁን ይዤን ይቀንመሻል። አበባዬ ሾ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ፣ ይኸዋ ቤቴ እንድህዋል፣ ልቤን ሰብረሃዋል። አዲስ አመት ብለህ አዲስ ሚስት ብለሃል። አምርር ያለው መሰል ግደለኝም ሂጂ፣ መረብሽ ይስፋልሽ ሌላ ዘር አጥምጂ። አምርር ያለው ስልሽ ለስንብቱ ቃል ደብዳቤ አትጻፊ፣ ቻው ማለት ይበቃል። ቻው ማለት ይበቃል ለእርምም ለስምም ማክን ትፍ ለማለት። ሂጂ ልቤል ውስጥ ይለይለት እስቲ ይቀላቀል ቀለም። ሰው ቅጽበት ነው እንጂ ዘላለም አይደለም። እንባሽን ጠራርገሽ ሂጂ ቅናሽ አንቺም፣ አወየው ሴትነት ስንቴ ታነቢያለሽ ለሰርግም ለፍቺም። አንዱ እንኳን ይቅርብሽ ጀምሪው ንጋቱን ሂጂ ሳይመሽብሽ። እየሄድሽ እግርሽን ከመሬት ብድግ አድርገሽው በሆንም እንዳልሆን ግን ደግሞ አውቃለሁኝ በዚህ በኩል መሄድ በዚያ በኩል መምጣት አንዳንዴ እንደሚሆን። እግርሽን ከመሬት ብድግ እንደማድረግ መንበርከክ መለመን የትንሽ ሰው ማረግ አረግ ግድ የለም ብረሪ እስክትሰበሪ፣ ግድ የለም ቅዘፊ እስከምትጠፊ።
እስክትቀጠፊ አይንሽ አይን ይውጣለት ይቀላውጥ ያማትር ሌላ ልብ ስፊ የኔ ልብ ይተርተር ታቀፊ በመዳፍ ታቀፊ በፍርጥም እንደ ካህን ጥምጥም ዙሪያሽን ሰርክ ጠዋት ጠዋት ይክበብሽ ተባት ሰው ይሁንሽ ማአት አንቺ አሜን ወይ ከሰዓት ራቂኝ ሂጅልኝ በንባ ጉንጉን ደምቀሽ ራቂኝ ጥፊልኝ በንባ ጉንጉን ደምቀሽ ግን ይሄን ሁሉ ያልኩት ጤነኛ ሆኜ እንደው ይሄን ተደብቀሽ ጤነኛ ሆነ ነው ለማለት ሁለት መንገድ ማየት ትችላላችሁ ማይሆን አይነት ሪሌሽንሺፕ ከሆነ በቃ ፍጹም ማይሆን አይነት ከሆነ ይሄ ልጅ ማለት ነው ግን ሰውና ሰው ስትሆን ደግሞ መጋጨት አለ ይሄ ሪሌሽን የእውነት ፍቅር በሁለታችን መሃል ካለና ይሄ ሪሌሽን መቀጠል የሚችል ከሆነ እውነተኛ ፍላጎትና እውነተኛ ፍቅር በመሃላችን ካለ ይሄ ግጥም ውሸት ነው ወይም ደግሞ እብደት ነው ማለት ይቻላል ያንገበገበኛል ነገርሽ እንደሳት ያንገሸግሸኛል ስራሽ እንደመርሳት ምን አባሽ ነሽ ምን አባሽ ነክቶሽ ነው ያላንቺ እንደማልኖር ቁርጡን ያወቅሽው በኩለለሪቱ ከፈራሽ ጋር አትተሽኝሽው እንድልሽ ነው አይደል እንድልሽ ነው አይደል እንደፍም የሚነድ ናፍቆት ቃጠሎ እየመገመገሽ በተገናኘለት በጨዋታ መሃል ለሽሽት ያደረገሽ የቀኝ እጄ ቅፍ ቆፋዳም ገላሽን ሙቃት ካደረገ መሄድ እንዳለብሽ ድራማ መሰራቱን ለምን አስፈለገ መሄድ ትችያለሽ መሮጥ ትችያለሽ አልከተልሽም ከችግር በስተቀር ለጣፋጭ ወጥ ምንም አልፈየድሽም የድራማሽ ማማር አቋሃንሽ እንጂ አንድለት የሚያስጠጣኝ መጣሽም ቀረሽም መተኛት ይችላል ፍራሽ አያሰጥ ቁርጦ ነው ይቆርጠለ እውነት እንደጻፍከው ምን ነበር የጻፍከው ምንድን ነበር ያልከው በደም ቢታይ ብለህ ከላይ ያሰፈርከው ከደብዳቤው በላይ በውጭ ሽፋን ላይ በምን ተጻፍከው ምንድን ነበር ያልከው ምን ይሆን እኔ ምን እውነት ደብዳቤው ላይ እንዳሰፈርከው ቃል በጽሑፍ አስበህ እንዳልከው አባባል ያን እውነት እንደጻፍከው ልብህ እኔን ስታይ በፍጥነት ይመታል ከጠገቤ ስትቆም የምትለው ሁሉ ካፍ ላይ ይጣፋል እውነት እንደጻፍከው ከሰው ጉራንጉር ውስጥ ከርቀት ለየኸኝ ላናግርሽ ብለኸኝ ተውቅ ብለህ ዝምታ አለገስከኝ እውነት እንደጻፍከው በእያንዳንዱ ቀናት የጸጉሬን አሰራር የልብሶቼን ቀለም ያንገት ሀብሌን ቅርጽ ለይተህ አውቀሃል እውነት እንደጻፍከው የተተያየ ቀን ስሜ በልብ ላይ ድምቆ ተጻፈብህ እጆቼን ሲትይዘኝ በህሊናህ ማዕድ ፊቴ ተሳለብህ እውነት እንደጻፍከው ሰርቀህ ታየኛለህ ደጋግመህ ሰላምታ ለእኔ ትሰጣለህ ትወደኛለህስ ግን ታፈቅረኛለህ በጣም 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 እጅግ በጣም በቃላት ከመገልጸው በላይ ለማንኛውም እንዳትሉኝ ላንድ ሰው ወዶቼ ፈታ እያላችሁ እንደተማራችሁበት ተስፋ አደርጋለሁ እንደወደዳችሁ ዛሬ ስሜታዊ ላለመሆን በቃ ያደረኩት ነገር የለም ገና ሲጀምር ጀምሩ ብዙኳንም ስበላ ምንም ስበላበት ነበረ ባለፈው ቪዲዮ ያው ስሜታዊ ሆነ ግጥሙ ከግጥሙ ላይ አንተ ስሜታዊነት ተጨምሮ በቃ አላችሁ አስለቀስከን አላችሁ ስለዚህ ስሜታዊ ላለመሆን በደንብ ሞክር ያለው ምችለው ነው ያለው ባለፈውም ነግሬያቸዋለሁ በቃ ግጥም ስሰማ ግጥሞችን ሳዳምጥ የኖርኩትን ላይፍ ደግሞ ነው የሚያሳዩ ወደኋላ መልሰው ነው የሚያሳዩ ኢቭሪን ህይወት የሚያውቁ ሰው ለሚገጠመ የሚመስለው ለዛ ነው ትንሽ ስሜታዊ የሚያደርጉ ለዚህ ቻናል አዲስ የሆናችሁ ፋሚሊዎች ሰብስክራይብ በማድረግ የደወል ምልክቱን እያበራችሁ ጀማ ተቀላቀሉ ሁላችሁ ሰምታችሁ ቪዲዮን ላይክ አድርጉ ሁሉ ጊዜያችሁን ሰውታችሁ ከኔ ጋር ፈታ ዘና ስትሉ የነበራችሁ እንዲሁም ስትታዘቡ የነበራችሁ ብቻ ሁላችሁም ከልብ ያመሰግናለሁ ትለያላችሁ
ማዬ ናቹ ነገ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላማችሁ በዝት ይበልኝ ክፉ አያገኛችሁ ክፉ እንደወንዝ አልፋችሁ ይይሳካላችሁ የሚወዳችሁ እጮኛ ፍቅረኛ ዳር ይስጣችሁ የተሰጣችሁ እስከመጨረሻ እስከ ሽምግልና አብሮ ያስተሳስራችሁ ያልኩኝ እኔ በዚህ ተሰናበትኳችሁ።